የሚኒስትሮች ምክር ቤት ከአምስት ወራት ገደማ በፊት ለረጅም ጊዜ ለውጭ ባንኮች ዝግ ተደርጎ የቆየውን የኢትዮጵያን የባንክ ገበያ ለውጭ ባንኮች መፍቀዱ ይታወሳል ይህንኑ መነሻ በማድረግ እነዚህ ባንኮች ወደ ሀገር ውስጥ መግባታቸው የሀገር ውስጥ ባንኮች አለም አቀፍ ውድድር ውስጥ እንዲገቡ ያስችላቸዋል የሚሉ ባለሙያዎች የመኖራቸውን ያህል የለም መግቢያ ጊዜያቸው አሁን አይደለም በማለት የሚከራከሩም አሉ ለዚህ እንደ ምክንያትነት የሚያቀርቡት ደግሞ በአሁኑ ሰዓት የኢትዮጵያ ብሔራዊ ባንክ እነዚህን ባንኮች የመቆጣጠር አቅም የለውም የሚል ነው በተለይ ከመቆጣጠር አቅም አንጻር ስጋቶች እንዳሉ ነው የሚነሳው በዚሁ ጉዳይ ላይ አዲስ ነገር ያነጋገራቸው የፋይናንስና ና የኢኮኖሚ ተንታኞች የውጭ ባንኮችን ከመቆጣጠር ባለፈ ብሔራዊ ባንኩ ራሱ በገለልተኛ ባለሙያዎች ሊመራ ይገባል ባይ ናቸው በዚህ ጉዳይ ላይ ብሔራዊ ባንክም የአጋራንን አስተያየት ጨምሮ ሪፖርተራችን ያሬድ ንጉሴ ያዘጋጀው አንድ ዘገባ አለ የቶሉ ደግሞ ታቀርበዋለች የኢትዮጵያ ብሔራዊ ባንክ በአውሮፓውያኑ 1963 ተቋቁሞ ስራውን በተከታዩ ዓመት መጀመሩ ይታወቃል በአዋጅ ተቋቁሞ ስራውን በይፋ ከመጀመሩ አስቀድሞ ከማዕከላዊ ባንክነት ባሻገርም የባንክ አገልግሎቶችን ይሰጥ እንደነበር ከባንኩ የተገኘ መረጃ ይጠቅሳል ብሔራዊ ባንኩ የገንዘብ አቅርቦትን መቆጣጠር የአገሪቱን መጠባበቂያ የውጭ ምንዛሬን መቆጣጠርና ማስተዳደር ባንኮችን የውጭ ምንዛሬንና የወለድ መጠናቸውን መቆጣጠር ከተግባራት ውስጥ ይገኙበታል ከዛም ሌላ በኢኮኖሚ ውስጥ ያለ የዋጋ ንረትን መቆጣጠርም የባንኩ ሌለው ተግባር ነው ባንኩ በርካታ ውጤታማ ስራዎችን የመስራቱን ያህል ሊያከናውናቸው የሚገቡ ብዙ ተግባራት እንዳሉም ምሁራን በምክር ሀሳቦቻቸው ሲያመላክቱ ቆይተዋል ከቅርብ ጊዜ ወዲህ ደግሞ መንግስት የውጭ ባንኮች እንዲገቡ መፍቀዱን ተከትሎ የሀገር ውስጥ ባንኮችን ሲቆጣጠር የቆየው ብሔራዊ ባንክ የውጭ ባንኮች ቢገቡ ሊቆጣጠር የሚችልበት አቅም አለወይ የሚለው ጥያቄ አከራካሪ ሆኗል የዝግጅት ክፍላችን ያነጋገራቸው የምጣ ስልጣኔ አማካሪ የውጭ ባንኮች ይግቡ የሚለው ቅድሚያ ተሰጥቶት ብሔራዊ ባንክ አቅሙን እያጠናከረ መምጣት አለበት ይላሉ ቅደም ተከተል ሳይሆን ማድረግ ያለብን ብሔራዊ ባንክ እስከ ዛሬ ድረስ በከለላ ሁኔታ ውስጥ ባለበት ሁኔታ ይህንን አቅሙን ማደራጀት ካልቻለም ውድድር በተወሰነ መልኩ ተጀምሮም ቢሆን ይህንን አቅሙን የሚገነባበት እድል መፈጠር አለበት አንድ እንግዲህ በዋነኝነት የሚነሳው ብሔራዊ ባንኩ አቅሙን እንዳይገነባም ያደረገው አንደኛው ኤሌመንት ምንድን ነው አውቶኖመስ አይደለም ራሱን የቻለ በነፃነት ራሱን የሚያስተዳደር አይደለም በጣም ክሎዝ ሊንክድ ነው እንደውም ኦልሞስት ብሔራዊ ባንኩ ሰራው የበጀት ፖሊሲውን መደገፍ ነው የፋይናንስና ምጣኔ ሀብት ተንታኙ አብዱል መናን መሐመድ የፋይናንስ ተቋማትን ስለ መቆጣጠር የሚከተለውን ሀሳብ ያነሳሉ ፋይናንሽል ሴክተሩን በመቆጣጠር ብሔራዊ ባንክ ዋና ተቋም ስለሆነ ባንክና ኢንሹራንስ ሬጉሌት በማድረግ አሁንም እሱ ላይ አቅም ይፈልጋል ሬጉሌሽን እና ሱፐርቪዥን ላይ የሀገር ውስጥ ባንኮችን ሬጉሌት ና ሱፐርቫይዝ በማድረግ እስካሁን ጥሩ ስራ ተሰርቷል ግን የውጭዎቹ ሲመጡ ልምዱ ስለሌለን የውጭ ባንኮች ሬጉሌት በማድረግ አንደኛው ለምሳሌ በቀላሉም የውጭ ሀገር ባንክ ኢትዮጵያ ውስጥ ሰብሲጀሪ ቢከፍት ባለቤትነቱ ብሔራዊ ባንክ ይህንን ነው እንጂ ትልቁን ሊቆጠጥረው አይችልም እንደ ተንታኙ ገለጻ ባንኩ የውጭ የፋይናንስ ተቋማት ሲገቡ የመቆጣጠር አቅሙን ማሳደግ ያለበት ውጭ ያሉ ችግሮች ኢትዮጵያም ውስጥ ሊከሰቱ ስለሚችሉ ነው እዛ ያለ ችግር እዚህ ሊመጣ ይችላል እና እቺ አንድ ሹ እና ብሔራዊ ባንክ አቅሙ ቢያድግ ጥሩ ነው ምንም ጥያቄ የለውም የውጭ ባንኮችን ሬጉሌት ለማድረግ ግን ኦሬዲ አሁን ለውጭ ባንኮች የመከፈቱ ነገር ስለተጀመረ አብሮ ፓራሌል አቅምን የማሳደጉ ነገር ግድ መሄድ አለበት አብሮ እና የግድ አስፈላጊ ነው ብሔራዊ ባንክ ሀክም ለምን 19 ስራዎቹ በፈረንጆች የውጭ ባንኮቹ አይገቡም የተባለበት አንደኛው ምክንያት ብሔራዊ ባንክ አቅም የለው ሱፐርቪዥን ዲፓርትመንቱ ራሱ የተቋቋመው ኢንተ 96 መሰለኝ ጥቂት አቅም ስለሌለን የውጭ ባንኮችን ልንቆጣጠር መክፈት አንችልም ተብሎ ነበረ የተዘቀው አሁን ግን ያው ከ ዓመት በኋላ ለውጭ ባንኮች ተከፍቷል ብሔራዊ ባንክ የግድ ነው ማሳደግ ያለበት መቆጣጠር አ ይህ እንዳለ ቢሆንም ባንኩ እንዳጠቃላይ ሊያሻሽላቸው ከሚገቡ ጉዳዮች አንጻር ያነጋገር ናቸው የምጣኔ ሀብትና ፋይናንስ ባለሙያዎች ባንኩ በገለልተኛ ባለሙያዎች መመራት አለበት የሚል ሀሳብ አንስተዋል ብሔራዊ ባንክ ሪስትራክቸር ሊደረግ ስል በሁለት መልኩ ነው አንደኛ ከዚህ ከሞኔታሪ ፖሊሲ እና ዋጋ ግሽበትን ነጻ የሆነ ያስፈልጋል ለብዙ ዓመት ተከራክርዳለሁ ከምንም ከመንግስት ጫና ነጻ የሆነ ብሔራዊ ባንክ ያስፈልገናል ባለሙያዎቹም እንደማንኛውም ኮምፒቲቲቭ ላይ የተቀጠሩ አመራሩም እንደዚሁ ከፖለቲካ ጫና ነጻ የሆነ ያስፈልገናል ብያሉ ከገለልተኝነት ባለፈ ለዝግጅት ክፍላችን ማብራሪያቸውን የሰጡት ባለሙያዎች እንዳሉት ከሆነ ብሔራዊ ባንክ የሀገር ውስጥ ባንኮችን በመቆጣጠር ስኬታማ ስራ በመስራት ባንኮቹ ውጤታማ እንዲሆኑ ማድረግ ችሏል ብሔራዊ ባንክ ደግሞ የባንኮቹ ትርፋማነት የመጣው ዘርፉ ቁጥጥር ስለሚደረግበት ከውጭ የሚመጡ ውድድሮች ሳይኖሩ በመቆየታቸው ስለመሆኑ ለዝግጅት ክፍላችን ገልጿል ውድድሩ ባጥር ውስጥ ነው ባጥር ውስጥ ያለ ውድድር ስለሆነ ፕሮቴክተር ከውጭ ኮምፒቲሽን ታጥረው ያሉበት ሁኔታ ስለሆነ በዚያ በአጥሮ ምክንያት የመጣ ትርፍ ነው ትርፉ ምናልባት የአጥር ባይኖር ኖረ ለውጭ ባንኮች ድሮ ፈቅደም ቢሆን ኖሮ ያን ያክል ተርፉ ይችሉ ይሆናል ውድድር ስለሚኖር ዋጋውን ዝቅ ያደርገዋል